يا منفس قدوس هبرات بميل انجمرالن انغدي يا ملكتاچن يا مغبيا تكس يميهونو بهولتنيا قرنطوس مراف 13 قطر 14 لاي ያለው ቃል ነው የሚሆነው ቃሉ እንደዚህ ነው የሚነበበው መጽሐፍ ቅዱስ ካወጣችሁ እንደዚህ ይላል የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔር ፍቅር የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን አሜን ይላል እግዚአብሔር ይመስገን የኢየሱስ ክርስቶስ ጸጋ የእግዚአብሔር አብ ፍቅር የመንፈስ ቅዱስ هبرت كمان غاري هون كان داندو تشاچنغا عدل لهو اللاتشن مسلم ياسفلق كهو اللاتشن غار يهون يه يسوس كرستوس اگا كهو اللاتشن غاري هون يه اگزيابير آف فكر كهو اللاتشن غاري هون يه منفس كدوس هبرت كهو اللاتشن غاري هون يه زي تمرت علاما يمي هونو ويم اهنن تمرت استمر مجأ الرشالاي እንድናጭ እድ የምፈልገው ወይም ደግሞ የትምርቱ ዓላማ እንዲሆን ያሰብኩት ትምርቱንም ሳዘጋጅ ይሄን ትምርት ማዘጋጅበት ዓላማ ብዬ ጻፍኩትን ነግራችኋለሁ ዓላማው 3 ነው አንደኛ በአዲስ ኪዳን መንፈስ ቅዱስ በዳነ አማኝ ህይወት ውስጥ ያለውን ስራና ውጤት ማወቅ وين بمو باتك علي سلا منفس كدوس ماوك يا تمرتيرس يا منفس كدوس هبرت كهونا كمنفس كدوس كار هبرت كمادرغاتشن بفيت يميك ارمونغر هبرت من نادرغون منفس كدوسن ماوك مكنياتهم اوك ان من نادرغو هبرتنا ساناوك او من نادرغو هبرت ايبن عندينتم مادل مكنياتهم كماتاك اتنغر غار በምንም አይነት አግባብ ህብረት ማድረግ ከባድ ስለሆነ ስለዚህ የመጀመሪያው የትምርት ዓላማ የሚሆነው በአዲስ ኪዳን በአንድ በዳነ አማኝ ህይወት ውስጥ መንፈስ ቅዱስ እንዳለ መጻፍ ይነግረናል በእናንተ ለምሳሌ በጌታ በኢየሱስ ክርስቶስ አምኖ የዳነ አማኝ በውስጡ መንፈስ ቅዱስ አለ አወቀው ማላወቀው ተቀበለው ማልተቀበለው ጌታ ኢየሱስ ክርስቶስን ስትቀበሉ አብራችሁ መንፈስ ቅዱስን ምን ብላችኋል ተቀበላችኋል እና የተቀበላችሁትን መንፈስ ቅዱስ ማወቅ ጅማሬው ነው ለህብረት አያችሁ ወደ ጠለቀው ወደ መንፈስ ቅዱስ ህብረት ውስጥ ከመግባታችሁ በፊት የተቀበላችሁትን ወይም በአዲስ ኪዳን እንደ ዳነ አማኝ በውስጣችሁ ያለውን መንፈስ ቅዱስን ማወቅ ይጀምራል ስለዚህ አንዱ የትምርቴ ዓላማ ስለ መንፈስ ቅዱስ ማሳወቅ ነው ሁለተኛው የሚሆነው አውቀን ዝምንን እንድል ሳይሆን የሚፈልገው ደግሞ ይካወቅ ነው ከመንፈስ ቅዱስ ጋር እንድንለማመድ ዕውቀታችን ወደ ልምምድ እንዲገባ ደግሞ ይፈልጋል ስለዚህ በዚህ የትምርት ፕሮግራም ስለ መንፈስ ቅዱስ ማስተማር ብቻ ሳይሆን ከመንፈስ ቅዱስ ጋር ወዳለ መለማመድ ውስጥ እንገባለ ወይም ትሬን ማድረግ ማለት ነው ሶስተኛው የሚሆነው ይሄ ለምምድ ደግሞ ወደ ህብረት ደረጃ ደግሞ ማደግ አለበት ስለዚህ ከመንፈስ ቅዱስ ጋር ያለንን ህብረት የምንገነባበት ጊዜ ነው የሚሆነው ወይም ደግሞ ትምርቱ ተምራችሁ ስለ መንፈስ ቅዱስ አውቃችሁ ከሱ ጋር ወደ ልምምድ ውስጥ ገብታችሁ ይሄ የመንፈስ ቅዱስ ልምምድ ውስጥ ከመንፈስ ቅዱስ ጋር ህብረት የማድረግ ልምምድ ውስጥ ገብታችሁ በዛው ደግሞ ወደ ጠለቀ የመንፈስ ቅዱስ ህብረት ውስጥ እንድትገቡ ወይ ኢንቲሜት ወደ ሆነ ፌሎሺፕ ውስጥ እንድትገቡ የትምርቱ ዓላማ ነው የሚሆነው የትምርታችን ዓላማ ይሄ ከሆነ የሚቀድመው ዓላማ ያልኳችሁ ስለ መንፈስ ቅዱስ ምን ማለት ነው ማወቅ ከፐርሰኑ ከመንፈስ ቅዱስ ጋር ከሆነ ህብረት ማድረግ ወደ ጠለቀ ህብረት ውስጥ መግባት የምትፈልገው ስለ ፐርሰኑ ማወቅ ይቀድማል ስለዚህ ስለሱ ለማወቅ ደግሞ ዲግ ማድረግ አለበት በደንብ እኔ እንኳን መነግራችሁ አሁንም ሃይላይት ሊሆን ይችላል እናንተ ግን ቤታችሁ ገብታችሁ ስለዚህ ሆሊ ስፒሪት በደንብ አድርጋችሁ
بدن بادرگاچو مصحف قدوساچون سلا منفس قدوس يميناگرون نگر كذا فطرت اسكراي يفلگاچو ود تعلق اوقات است مغبات አለባچو باي ذا وي ايه راسو دمو ايه ياون ملاچو براكتس دگمو رهاباچون يمياساين سلا سو ماوق كفلگاچو حبرتون فلگاچو تال معناتن فلگاچو تال معناتن ህብረቱን ባትፈልጉት ኖሮ ከሱን እሱ ነው ማወቅ ወደሚባል ታሪክ ውስጥ ማትገቡም እኮ ስለዚህ ሞር ስለ መንፈስ ቅዱስ እኔ ከመለቅላችሁ ሃይላይት ከሆነው ነገር እየጻፋችሁ እናንተ ግን ቤታችሁ የገባችሁ ሞር ስለሱ በቃ መስከረምን ጥቅምትን ህዳርን ሞር ስለ መንፈስ ቅዱስ who is holy spirit ما نو من فسك الدوس وده ميلو وده تعلق او بك ايه اربواتشو بك سلسو لما اتنات اربواتشو فلقاتشو ما نو قن من فسك الدوس زفت راتلاي نبرا زز عاتلاي سعلا داوي سلما من فسك الدوس من عالي اياسوس بنبراو ياغل قلو زمن سلما من فسك الدوس من نقرن ملك توش سلما من فسك الدوس من الى وده تعلق انا قروس اسو رحاباتشون من امياس ايو ምክንያቱም ካልፈለጋችሁ ልታጠኑ አትችሉ ሰው ማንበብም ማየትም መስማትም የሚፈልገው ስለሚወደው ነገር መንፈስ ቅዱስን ካልወደዳችሁት አሁን አርጉ መላችሁ ነገር አታረጉትም ስትወዱት ነው መታረጉት ወዳጆቼ በእነኚህ ሶስት ወራት ወደ ጠለቀ ፍቅር ውስጥ እንድንገባ ፈልጋለሁ እኔም እናንተ ወደ ጠለቀ መንፈስ ቅዱስን የማወቅ ረሃብ ጠኔ እስቲ ከኔ ጋር ጠኔ በሉ ጠኔ ከራብ ያልፋል አይደል ጠኔ በዚህ በፊደል ብቻ ሳይሆን በቃ ደሞ በዚህ ያወቅኩትን ደግሞ ኤክስፒሪየንስ ለማድረግ መለማመድ ያልኳችሁ እሱ ነው ኤክስፒሪየንስ ለማድረግ ያንን ኤክስፒሪየንስ ደግሞ ወደ ኢንቲሜሲ ውስጥ ለመክተት በቃ እፍ ያለ ፍቅር ውስጥ ገቡ ይባል ይላልና እፍ ያለ ፍቅር ውስጥ ገቡ ማለት አይሰሙም በቃ የሚወራውን አይሰሙም አስተያየት አይሰሙም በቃ ምን በላሽ ምን ጠጣሽ ነው ዛሬ ምን አደረክሽ ነው ምን ለብሰሽ ወጣሽ ጫማው ተመቸሽ ወይ እጌት እፍ ያለ ፍቅር ውስጥ ገባ ማለት አንቺ ዝጋው አንተ ዝጋው እኮ ነው አይዘጋም ስልክ ራሱ እኮ ነው አንተ ዝጋው አይ አንቺ ዝጊው ቴሌ ነው በመሃል yes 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 እኔ ለባርካችሁ በዚህ ሶስት ወር ህዳር መጨረሻው ድረስ ፎዳለ የመንፈስ ቅዱስ ፍቅር ውስጥ ረሃብ ውስጥ እግዚአብሔር ይክተተን አሜን ጮክ በሉና አሜን በሉ አሜን አራሳ ጆሮአችን ለሱ አይናችን ለሱ መጻፍ ስላግና ገላብት ስለሱ ስንሰማ ስለብሱ ስብከት ሰርች ስናረግ ስለርሱ አጠገባቸው ያለው ሰው ንገሩልኝማ ሊጀማምረኝ ነው በሉት በቃ እኔ ከኔ ጋር በቃ አሁን መሳፈር የሚፈልጋል ፕሌድ ውስጥ አሁን ወደ ምላቹ ነገር ውስጥ መግባት አፈልጉም ከዛ እናንተን ማየት ነው ከዛ በኋላ ለምን መሰላችሁ አባቶችን ጠይቋቸው የእግዚአብሔር ጀነራሎችን ጠይቋቸው መጽሐፍ ቅዱስ ያሉትን ጠይቋቸው ኢቭን ኢየሱስን ራሱ ጠይቁት ያለርሱ እኔ ብሄድ ይሻላል እኔ ብሄድ ነው የሚሻለው እሱ ቢበጣ ነው የሚሻለው እንዴ ኢየሱስ ይሻለው ያለው ይሻለናል አንተ አሜን መንፈስ ቅዱስን ብፌ ነገር ውስጥ እንዳታስገቡት ኢየሱስ እንኳን እንደዛ አለ እኔ ልሂድ አለ እሱ ይምጣ እሚሻለው ሱን አሜን እንደ ኢየሱስ ይሻለ ያለው ይሻለኛል አንተ አጥብቄ ነው የሚይዘው መንፈስ ስለ መንፈስ ቅዱስ ማወቅ ወዳጆቼ ጠኔ ሊጀምራችሁ ይገባል ካሁን ጀምሮ ሰርች በተን ስትጫኑ ሆሊ ስፒሪት እስቲ አሜን አሜን አው
من يلاچ بزي ما تا اغزابير اويكينج يادرغلن اندونا بمنفسه يسمعنيال ايفن اني نچمرو سيرچ سنارك سنفلق مصحف سناغلابت سبكن لمسمات مزمور لمسمات سنغ جوجل سنادرك هولي سبيريت منفس قدوس هو از هي مان نورسو يميلو سلسو لماوك غوغوت رهاب طني فلاغوت استي امين امين يشالنال يشالنال ስለዚህ የትምርቱ አላማም እንደዛ ነው እንደው ዱ የጠለቀ ነገር እንኳን ባላስተመራችሁ እንደው የጠልጠልቅ ብዬ ገብቼ ግሪኩ ዕብራይስጡ ብዬ እንደው ምንም ብነው ባልገባ እንደው እላይ ላይውን እንኳን ረሃብ በፈጥርባችሁ ፍላጎት እስቲ ስለሱ ማወቅ ወደሚለው ነገርስ ከገባችሁ በራሱ ለኔ ድል ነው ድል ነው ስለመንፈስ ቅዱስ ማንነት ስንባል የመጀመሪያው የመንፈስ ቅዱስ ማንነት ምናገኘው በመንፈስ ቅዱስ ስሞች ውስጥ በተጠራባቸው ስሞች ውስጥ ነው። ምክንያቱም ስም የማንነት መጣሪያም ስለሆነ በስሞች ውስጥ ማንነቱ ስላል ስለመንፈስ ቅዱስ ማወቅ ስትፈልጉ መጀመሪያ በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ ማን ተብሎ ተጠራ? ምክንያቱም በዛ መጣሪያ ውስጥ ማንነቱን ታገኙታላችሁ። ስለዚህ አሁን ከዚህ ቤት አሳይመንት ይዛችሁ መውጣት ያለባችሁ በመጽሐፍ ቅዱሳችን መንፈስ ቅዱስ ማን ተብሎ ተጠራ? ማን ተባለ? ብዙ ተብሏል መጽሐፍ ቅዱሳችሁ ሰርች ካረጋችሁ። እኔ እንኳን በዚህ የትምርት ፕሮግራም ለዚህ የትምርት ፕሮግራም በሚገርማችሁ ሁኔታ 16 የመጣሪያ ስሞች አግኝቻለሁ። በትንሹ መንፈስ ቅዱስ የተጠራባቸው 16 የመጣሪያ ስሞች ስለመንፈስ ቅዱስ ለማወቅ ስትነሱ የመንፈስ ቅዱስን ማንነት አንድም ሰርች ምታረጉበት መሳሪያ መጣሪያው ነው። ማን ተባለ መንፈስ ቅዱስ? ምክንያቱም መጣሪያ አና ማንነትም ስለሆነ ስም ታቃላችሁ ወሰኝነት አለ። ያው ወደ ሰውኛው ወደ ሰው ስንወርድ እናቶች አባቶቻችን እግዚአብሔር ይባርካቸው ያው መቼም የሚሰጡን ስም ጥሩ ነው። መጽሐፍ ቅዱሳችሁ ላይ ታችሁ ከሆነ ወላጆች ለልጆቻቸው ስም ሲያወጡ ከፐርፐስ ጋር ነው የሚያወጡት። እንዲንን ስትል ስሙን እንተና አለችው። ለምሳሌ ያቤጽ ስትለው ያቤጽ ማለት በጭንቀት የጭንቀ ልጅ ማለት ነው። እናቱ ያቤጽ ያለችው ለምንድን ነው ካላችሁ በጭንቆ ልጅ ያለው ስትል ስሙን ማላለችው አንተ የጭንቀ ልጅ ማለት ነው። ያው እሱ አድጎ ሰበረ እንጂ ያቤጽ አጣጋለች ጸልዮ ሰብሯል። ግን መጽሐፍ ቅዱስ ላይ ስም ግን በጣም ሲሪየስ ነው። መጽሐፍ ቅዱስ ላይ ስሞች ሲሰጡ ዝም ብለው አይደለም የሚሰጡት። ኢየሱስ ትይዋለሽ ክርስቶስ ይባላል አማኑኤል ይባላል ሲል ስለ ኢየሱስ እንኳን ስሞች ስታጠሩ በስሞቹ ውስጥ ምን አለ? ማንነቱ አለ። ክርስቶስ ማለት ለምሳሌ የተቀባ ማለት ወይም መሲህ ማለት ነው። መሲህነቱን ማረጋጋጫው ነው ስሙ። ኢየሱስ ይዋለሽ ኢየሱስ ማለት አዳኝ ማለት ነው። ጆሹዋ ማለት ነው። ኢያሱ ማለት ነው። በብሉይ ኪዳን ኢያሱ ማለት አዳኝ ማለት ነው። አዳኝነቱን የሚገልጥ ስም መሲህነቱን የሚገልጥ ስም አሉ። ስለ እግዚአብሔር ስሞች ስታጠኑ በስሞች ውስጥ ማንነቱ አለ። ስለዚህ አንድም ስም ማንነትን የሚሸከም ነገር ነው። ዛሬ ማታ ወደ ቤት ስትገቡ መንፈስ ቅዱስ የተጠራባቸውን ስሞች አንብቧቸው። በዛ ውስጥ ማንነቱን ታቃላችሁ። ክብር ለእግዚአብሔር ይሁን። ለምሳሌ የተወሰኑን እንገራችሁ። መንፈስ ቅዱስ በምን ስያሜ ተጠርቷል? አንደኛ መንፈስ ቅዱስ መንፈስ ተብሏል። መንፈስ ገላትያ መጽሐፍ ምዕራፍ 5 ቁጥር 5 ላይ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ይላል። ከማን? ከመንፈስ። እያወራ ያለው ስለ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ማን ነው የሚለው ነገር ስትገቡ ስታጠኑ በዚህ ውስጥ መንፈስ በሚለው ውስጥ መንፈስ ቅዱስ ምን እንደሆነ እንረዳለን። እርሱ መንፈስ እንደሆነ እንረዳለን። የሚታይ በዚህ አይን የሚዳሰስ በዚህ ጆሮ የሚሰማ ማንነት አይደለም ያለው።
منفس قدوس منفس نو ايفن منفس قدوس بميلو سموست راسو مان من ميلال منفس ميلال سلازي هولي سبيريت از سبيريت منفس قدوس منفس نو منفساوي اكال نه يالو سغاوي اكال ادلم يال يال منفساوي اكال لو منفس قدوس يال እሱ መንፈስ ተብሏል ሌላ መንፈስ የተባለባቸው ብዙ የመጽሐፍ ቅዱስ ክፍሎችን ልታገኙ ትችላላችሁ ሁለተኛ መንፈስ ቅዱስ በምን ሲያሜ ተጠርቷል መንፈስ ቅዱስ በሚለው ሲያሜ ተጠርቷል መንፈስ ቅዱስ ያውንም ደጋግሜ ያልኩት ማለት ነው ይሄን ደግሞ ምታገኙት በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 8 ላይ ጥቅስ ምጽፉ ሰዎች አንደኛ ተሰሎንቄ ምዕራፍ አራት ቁጥር 8 ላይ እንግዲህ የሚጥል ሰውን የጣለ አይደለም መንፈስ ቅዱስን በእናንተ እንዲኖር የሰጠው እግዚአብሔር ነው እንጂ ይላል ማንን ይላል መንፈስ ቅዱስን ስለዚህ ሁለተኛ የሚጠራበት ስም መንፈስ ቅዱስ ይባላል ይሄ መንፈስ ቅዱስ የሚለው ሲያሜ ደግሞ እርሱ ቅዱስ መንፈስ ብቻ እንደሆነ ሳይሆን ቅዱስ መንፈስ እንደሆነም ይነግረናል አይደል ምክንያቱም መንፈስ ብቻ ከሆነ ብዙ መንፈሶች አሉ። እርኩስ መንፈስም አለ። መጽሐፍ ቅዱስ ላይ ስለ እርኩስ መንፈስም አደረበት አይደል? እርኩን በሱን መንፈስም ከርሱ ውጣ አለው ይላል። ስለዚህ እርኩስ መንፈስም ስላለ ነው መንፈስ ቅዱስ ያለ ቅዱስ መንፈስ ማለት ነው። ስለዚህ መንፈስ ቅዱስ ማለት ቅዱስ መንፈስ ማለት መንፈስ ማለት መንፈሳዊ አካል ያለው ማለት ነው። መንፈስ ቅዱስ በሚለውስ ደግሞ እርሱ ቅዱስ መንፈስ እንደሆነ ይነግራናል። እስቲ ከኔ ጋር መንፈስ ቅዱስ ቅዱስ መንፈስ ነው በሉ። አሜን ነው? እስቲ አሜን። እንዲሁም ሉቃስ 11 13 ላይ ስለ መንፈስ ቅዱስ ለሚለው ሲያሜ ሌላ ጥቅስ ሉቃስ 11 13 ላይ እንኪያስ እናንተ ክፎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸዋል ማንን ይሰጣቸዋል መንፈስ ቅዱስ ስለዚህ ሁለተኛው ሲያሜ መንፈስ ቅዱስ የሚለው ነው ሶስተኛው ሲያሜ የእግዚአብሔር መንፈስ ተብሏል መንፈስ ቅዱስ የእግዚአብሔር መንፈስ ተብሏል አንድም እርሱ እግዚአብሔር እንደሆነ ማረጋገጫው ማለት ነው። መንፈስ ቅዱስ እግዚአብሔር ነው ስንል አንዱ ማረጋገጫ መንፈስ ቅዱስን የእግዚአብሔር መንፈስ ተብሎ በመጽሐፍ እናገኘዋለን። ሮሜ 8:14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። መንፈስ ቅዱስን እዚህ ጋር ማን ይለዋል? የእግዚአብሔር መንፈስ እንዲሁ አንደኛ ቆሮንቶስ 3:16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደኖርባችሁ አታውቁምን? አያችሁ መንፈስ ቅዱስን እዚህ ጋር ማን ይሏል? የእግዚአብሔር መንፈስ። ስለዚህ መንፈስ ቅዱስ እርሱ እግዚአብሔር ነው ስንል አንዱም የተጠራበትን ስም ነው እየነገርናችሁ ያለው። በስሙ ውስጥ አለ። መንፈስ ቅዱስ የእግዚአብሔር መንፈስ ተብሏል። የእግዚአብሔር መንፈስ ተብሏል። መንፈስ ቅዱስ አራተኛ መጣሪያ አብዛኞቻችን ምናቀው አጽናኝ ተብሏል። አጽናኝ ይሄ ቃል የት ነው ያለው? አጽናኝ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ብትወዱኝ ትእዛዜን ጠብቁ ጌታ ነው እየተናገረ ያለው ጌታ ኢየሱስ ክርስቶስ ብትወዱኝ ትእዛዜን ጠብቁ እኔ አብን ለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እልክላችኋለሁ ሌላ አጽናኝ የሚለው መንፈስ ቅዱስን ልክላችኋለሁ። እዚህ ቦታ ላይ መጠሪያው ምን ሆኗል? አጽናኝ ወይም ደግሞ በእንግሊዘኛው ኮንፈርተር ይሏል። ሃሌሉያ። ኮንፈርተር አጽናኝ የግሪኩ ቃል ፓራክሊቶስ ይሏል። ሄልፐር ማለት ነው። ዲፌንደር ማለት ነው። አድቮኬት ማለት ነው። መንፈስ ቅዱስ እርሱ የሚያበረታ እንደሆነ መንፈስ ቅዱስ እርሱ የሚከላከል እንደሆነ መንፈስ ቅዱስ እርሱ የሚረዳ እንደሆነ
هيا منفس قدوس ردات نو سنل منفس قدوس اصناي نو سنل منفس قدوس يميابرتا يميكلاكل نو يميردا نو سنل كمندنو منشاچين ايهو جيتا اندزي ياله اصناي لكلاچوالو كونفرتر لكلاچوالو باراكليتوس لكلاچوالو ارسو اصناي نو استي امين منفس يولاچ كمنفس قدوس غار يتلق ابرت يالو سو وداجوچي كرداتو غا نو يمينورو كميابرتاو غا نو مينورو استي امين بلو امين انديوم يوحنس انجيل مراف 16 قطر 7 لاي አሁንም ራሱ ጌታ ኢየሱስ ክርስቶስ ሲናገር እኔ ግን እውነት ነግራችኋለሁ እኔ እንዲሄድ ይሻላችኋል እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን ልከላችኋለሁ አለ ማን አጽናኙ መንፈስ ቅዱስ እዚህ ጋር አጽናኝ ተብሏል ኮንፈርተር የሚያበረታ ረዳት እስቲ አሜን እናንተ የሰው ረዳት አይደለም ያላችሁ መንፈስ ቅዱስ ረዳታችሁ ነው አሜን የሚያበረታችሁ መንፈስ ከእናንተ ጋር አለ አሜን እስቲ ባካችሁ ጮክ በሉና አሜን አሜን አያችሁ በድካማችሁ የሚያበረታችሁ የሚያጸናችሁ አሜን ኮንፈርት የሚያደርጋችሁ አሜን እስቲ አሜን አሜን ሃሌሉያ መንፈስ ቅዱስ እርሱ አጽናኛችን ነው መንፈስ ቅዱስ እሱ የሚያበረታን ነው መንፈስ ቅዱስ እርሱ ተካል ሚከላከልልን ተከላካይ ነው እግዚአብሔር አምላክ የተመሰገነ ይሁን